የመጽሐፍ ቅዱስ ክፍሎችን እናነባለን ዕዝራ 2 እና ዘዳግም 6 ዕዝራ 2 ከ1 እስከ 7 ከዛ ደግሞ አለፍ ብለን 64 እና 65 በጌታችን በኢየሱስ ክርስቶስ ስም አነባዋለሁ ዕዝራ 2 ከአንድ እስከ 7 የባቢሎንም ንጉስ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የአገር ልጆች እነዚህ ናቸው። ከዘሩባቤል ከኢያሱ ከነህምያ ከሰራያ ከረአለያ ከመርዶክዮስ ከበላሰን ከሙሲፋር ከበጉዋይ ከሪሆም ከበአናጋር መጡ። የእስራኤልም ህዝብ ሰዎች ቁጥር ይህ ነው። የፋሮስ ልጆች 2172 የሰፋጥያስ ልጆች 372 የኤራ ልጆች 775 ከኢያሱና ከኢዮአብ ልጆች ሆኑ የፊሃት ሙአብ ልጆች 2812 የኤላም ልጆች 1254 ወደ 64 እና ቁጥር 65 እንሄዳለን። ሰባት ሺህ 337 ከነበሩ ከሎሌዎቻቸውና ከገረዶቻቸው ሌላ ጉባኤው ሁሉ 42,360 ነበሩ። 200 ወንዶችና ሴቶች መዘምራን ነበሯቸው። ዘዳግም 6 ከ1 እስከ 9 ዘዳግም 6 ከ1 እስከ 9 አንተ ልጅህም የልጅ ልጅህም በእድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ላንተ ያዘዝኩትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ እድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተምራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይችላል። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በመታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ በፍጹምም ነፍስህ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሆኑልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። እንዳረጋለን ጌታ ሆይ ቅዱስ ቃልህን ከፍተናል ትናገረን ታስተምረን ዘንድ ተመውን ጸልያለን። አስተማሪያችን አንተ ነህ። ካንተ እንሰማ ዘንድ እግዚአብሔር ሆይ እለምንሃለሁ። እኔም ወድሞቼም እህቶቼም በቃለ ዙሪያ ነው ያለነው። ቃልህ ደግሞ እግዚአብሔር ሆይ አያልፍም፣ ሕያው መንፈስም ነውና
በዚህ ጧት እግዚአብሔር አምላካችን ወይ ካከላችን ድንቅ በሆነ መልክ እንድትናገረን እንጸልያለን። ቤታችን፣ ህይወታችን፣ ኑሯችን፣ ትዳራችን፣ ቤተክርስቲያናችን እንዲሰራ እግዚአብሔር ወይ ቃልህ ያስፈልገናልና ቃልህን ወደኛ አምጣው በኢየሱስ ክርስቶስ ያውስም። አሜን። እግዚአብሔር ስም የተባረከ ይሁን። አሜን። የጀመርነውን ትምህርት ነው የምንቀጥለው። እንደምታውቁት ከባቢሎን ምርኮ የተመለሱትን ሰዎች የነሱን ህይወትና የነሱን ታሪክ እያየን ተከታታይ ትምህርቶችን ስንማር ሰንብተናል። አሁን ያለነው ምዕራፍ 2 ላይ ነው። የዕዝራ መጽሐፍ ምዕራፍ 2 ላይ ነው ያለነው እና እንደው ለማስታወስ ያህል ባለፉት 3 እና 4 ስብከቶች አካባቢ የእግዚአብሔር ታማኝነት ተመለከትን። ከዛ ደግሞ ቀጠል አድርገን እግዚአብሔር ታማኝ እንደሆነ እንደዚሁም ደግሞ እኛም እግዚአብሔር ሰዎች ለሱ ታማኞች ልንሆን እንደሚገባን ያንን ፓርት እየተመለከትን ያለነው ምዕራፍ 2 ላይ 4 መልእክቶችን አካፍያችኋለሁ። ዛሬ በዚያው ላይ እንቀጥላለን። ባለፈው ሳምንት ስናገር እንደነበረው ታስታውሳላችሁ፣ ጥቂት ህዝብ ነው የወጣው ከባቢሎን። ለምርኮ ከሄዱ ሰዎች መካከል የወጡት በጣም ጥቂት ናቸው። እንደገናም ደግሞ በኃይልም ኃይል ያላቸው ሳይሆኑ ዊክ እንደነበሩም አስታውሼ ነግራችኋለሁ። የነቂሮስ እርዳታ ያስፈልጋቸው እንደነበረ፣ ጥበቃ ያስፈልጋቸው እንደነበረ፣ ሪሶርስ ያስፈልጋቸው እንደነበረ እና ለዛ ሁሉ ከሌሎች ዲፔንድ ያደረጉ እንደነበረ ያንን ስንመለከት ነበረ። ግን ምንም ዊክ ቢሆኑም ምንም ደካማ ቢሆኑም ምንም ደግሞ ጥቂትም ቢሆኑም እንኳን እግዚአብሔርን ግን ታምነው እግዚአብሔር ወደ አረላቸውና ወደሚፈልገው ቦታ ተነስተው ሲሄዱ እናያቸዋለን። In other words, ታማኝነት በእነሱ ላይ ይታያል። የሚሄዱበት ቦታ እንግዲህ ከሰባ ዓመት በፊት ለቀውት የሄዱ ቦታ ነው። አካባቢውና ከተማው ቅጥሩም ሆነ ከተማውም እንደገና ቤተ መቅደሱም እንደፈራረሰ የታወቀ ነው። ስለዚህ የሚመለሱት ወደ ተመቻቸ አይነት ቦታና ስፍራ አልነበረም። እዛም ሲደርሱ ደግሞ ምን እንደሚጠብቃቸው እንኳን አያውቁም። ቦታው ምድሩ ወይም ደግሞ አካባቢው በሌሎች እንደተያዘም የሚያስቡ ይመስለኛል። ግን ሪጋርድለስ ኦፍ ኦል ዳት ፊታቸው ያለው ቻሌንጅ ምንም ይምሰል ምንም ይሁን እግዚአብሔርን ታምነው ተነስተው ሲሄዱ እናያቸዋለን። አሜን። እግዚአብሔርን ታምነው ሲወጡ እናያቸዋለን። እና እነዚህ ሰዎች ያለፈው ጊዜ እንዳልኳችሁ ቅሪት ብለን የምንጠራቸው ወይም ደግሞ ሬመነንትስ ተብለው ይጠራሉ። በባቢሎን በነበሩበት ጊዜ በግዞት ላይ እግዚአብሔርን ይመኙና እግዚአብሔርን ይፈልጉ የነበሩ ሰዎች እንደሆኑ እናውቃለን። ዝማሬዎችን አስታውሼ ነግሬያቸዋለሁ። በባቢሎን ወንዞች አጠገብ በዚያ ተቀመጥ ይላል። ጽዮንን ባሰብራ ጊዜ አለቀስን። ባላስብሽ ምላሴ በጉሮሮዬ ላይ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ እያሉ ይጸልዩና ይመኙ ይጓጉ የነበሩ ሰዎች ናቸው። ለመመለስ የእግዚአብሔር ጊዜና ሰዓት ደረሰና እነዚህ ሰዎች እድሉ ሲከፈትላቸው ቂሮስ ልክ በሩን ሲከፍትላቸው ተነስተው የወጡት እነዚህ ጥቂት ሰዎች ነበሩ። እዛ በነበሩበት ጊዜ ግን ምኞታቸው ናፍቆታቸው የት ነበር? ኢየሩሳሌም። እንደገናም ደግሞ የእግዚአብሔር ሐሳብ ውስጥ መሆን ፍላጎት እንደነበራቸው እናስባለን። ባላስብሽ ምላሴ በጉሮሮዬ ይጣበቅ ኢየሩሳሌምን፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ እያሉ ይናገራሉ። ኢን አዘር ወርድስ ከማንኛውም ከሚያስደስተኝ ነገር ሁሉ የበለጠ ልወደው የሚገባኝ ምንድን ነው? ኢየሩሳሌምን ወይም ደግሞ የእግዚአብሔርን ከተማ እያሉ ይዘምሩ የነበሩ ሰዎች ናቸው። ናው እነዚህ ሰዎች ሲመለሱ የተመለሱት ቤተ መቅደሱን ለመስራት እንደሆነ እናውቃለን። ከተማይቱን ለመስራት ቅጥሩን ለመስራት እንደሆነ እናውቃለን። መመለሳቸው ትልቅ ሚናን እንደተጫወተ በእግዚአብሔር ሐሳብ ላይ ጠቅሼ ተናገርኩኝ። ይሲ የእግዚአብሔር ሐሳብ ለአይሁዶችም ሆነ እንደገናም ደግሞ ለሰው ልጆች ሁሉ ያለው ሐሳብና ዓላማ ይሟላ ዘንድ ፉልፊልድ ይሆን ዘንድ ኢንሹር ያደረጉ ሰዎች ናቸው፣ እንዲሆን ያደረጉ ሰዎች ናቸው። ኢን አዘር ወርድስ የእግዚአብሔርን ሐሳብና የእግዚአብሔርን ነገር እንዲከናወን መንገድ የሰጡ መሳሪያ የሆኑ ሰዎች እንደሆኑ ጠቅሼ ተናግሬያለሁኝ። እና ያለፈው ጊዜ መጨረሻው ስብከቴ ላይ ሰብክላችሁ ያልኩት ምንድን ነው? ሪሊ የእነዚህ ሰዎች መመለስ የእግዚአብሔርን ሐሳብ ኮንቲኒዊቲ እንዲኖረው አደረገ ብያችሁ ነበር። አሜን። ቀጣይ እንዲሆን
እንዳይቆ ወደ ኢየሩሳሌም መመለሳቸው ወደዛ መኖራቸው ስራ in other words ቤተ መቅደሱን ከመስራት ቅጥሩን ከመስራት ከተማይቱ ከመስራት ያለፈ ነገር በህይወታቸው እግዚአብሔር እየሰራ እንዳለ ጥቅሼ ተናገርኩኝ ዛሬ ምናገርበት ሐሳብ አሁንም ቀጣይ በሚለው ሐሳብ ላይ ነው ልናገር የሚፈልገው in other words ታማኝነት መቀጠልን ያመለክታል የእግዚአብሔርን ፈቃድና ሐሳብ ቀጣይ እንዲሆን እንዳደረገ ሁሉ እንደገናም ደግሞ ታማኝነታቸው generational continuity እንዲኖርም እንዳደረገ እናስፈልጋለሁ አሜን ታማኝነት የትውልድን ቀጣይነት ያመጣል በተጀመረውና በተጠረገው ወላጆች በከፈቱት መንገድ እግዚአብሔር ባሰበው ጎዳና ቀጣዩ ትውልድ እንዲሄድ ከተፈለገ ወላጆች ምን ማለባቸው ታማኞች ሞራል አለባቸው ታማኝነት መቀጠልን ያስከትላል የተረበበልን ክፍል ካያችሁት ግርማ ያለበልን ክፍል ስታነቡ ሆል ብራፍ ብራፍ ሁለት ላይ ያለውን ክፍል ስታዩት እግዚአብሔር በዛ ቦታ ላይ ትውልዶችን እያነሳ ይናገራል ገሌ ልጅ እያለ ደጋግሞ ይናገራል ወደ 50 ሺህ የሚሆኑ ሰዎች እንደወጡ እናውቃለን እና እነዚህ ወደ 50 ሺህ የሆኑ ሰዎች ወጥቶ ወደ ኢየሩሳሌም በሄዱበት ጊዜ they were the connection post ከመርኮ በፊት በነበረው ህዝብ መሐከል እግዚአብሔር ህዝብ መሐከልና ከመርኮ በኋላ የሚመጣው ህዝብ መሐከል እነዚህ ምንድናቸው bridge ናቸው they were the continuity in other words እነዚህ ሰዎች በኋላ ላይ እንዳሉ ጠቅሼ ተናግሬያለሁ ዋናው አላማ እግዚአብሔር ሐሳብ ባይሁዶች ለዓለም ምን ለማምጣት ነው አዳኙን በሲዮን ማምጣት ነው ለዛ ራሳቸውን እንዳቀረቡ የእግዚአብሔር አላማና ፕሮሚስ እንዲከናወን እንዳደረጉ እናስባለን ግን ይሄን ሲያረጉ ያደረጉበት መንገድ ምንድነው ጀነሬሽኑ የነሱ ትውልድ የእግዚአብሔር የመረጠው ያ ህዝብ እስራኤል ወይ አይሁድ የተመረጠው ያ ህዝብ ኮንቲኒዩቲ እንዲኖረው ሚክስ አረጉ መቀጠል እንዳለባቸው ያውቁ ነበር ከኔ ጋር ናችሁ ሚክስ አረጉ ለምን መሲሁ እንዲወለድ ወደፊት እናየዋለን እዝራ ምዕራፍ 9 እና 10 ላይ ነህሚያ ምዕራፍ 13 ላይ የነበረው religious reformation በዛ ጊዜ እዝራም ሆነ ነህሚያም ያካሄዱት የመንፈሳዊ ህይወት reformation እና revival እና የንስሐን ህይወት ስንመለከት ከምን ጋር የተያያዘ ነው ከአካባቢው ካሉ ህዝቦች መለየት in other words intermarriage ከዛ ውጭ ያለ መጋባትንና የእግዚአብሔርን እግዚአብሔር ሊያመጣ ያለውን ያንን ዘር የሚያመጣበት ያ ትውልድ ቀጣይ ሆኖ እንዲቀጥል ያን የማረክ ምን ነበረባቸው አላፊነት ነበረባቸው and that's exactly what they did you see ትልቅ ነገር ነው እገሌ ነኝ የገሌ ልጅ ነኝ እሱም የገሌ ልጅ ነው እሱም የገሌ ልጅ ነው የተባለ አይደለም generation መቁጠር it's a big thing for Jews ለነሱ በጣም ትልቅ ነገር ነው ምክንያቱም ያንን generation እና ያንን ዘር ምን ማድረግ አለባቸው ላይ ነው maintain አድርገው መቀጠል አለባቸው ያ ብቻ ሳይሆን even የተወለዱበትን ስፍራና ሁኔታና አገር እሱ ራሱ ቦታውን እግዚአብሔር ባስተባላቸው ቦታ ላይ መሆናቸው መናገር ያ የእግዚአብሔርን ታማኝነት የነሱንም ታማኝነት ያሳያል እገሌ የገሌ ልጅ እየተባለ ሲነገር እርግጠኛ ነኝ ለማስታወስ ይሃል የማቴዎስን ወንጌል ጀምራችሁ ስታነቡት የመጀመሪያው ምዕራፍ ላይ መጀመሪያ የምታገኙት ምንድን ነው ትውልዶች ነው አይደል እንዴ ከአዳም ማነው ከአብርሃም ይጀምርና ማላ ያበቃል ኢየሱስ ላይ መጥቶ ያቆማል ወደ 40 ጄነሬሽን ታያላችሁ ቁጥር 1 እስከ 6 ባለው ክፍል ላይ ስትመለከቱ ወደ 13 ጄነሬሽን ከአብርሃም ይጀምርና እስከ እሰይ ድረስ ይመጣል እሰይ የማን አባት ነው የዳዊት አባት ነው አይደል እንዴ ከዛ ይቀጥልና ከዳዊት ቀጥሎ ደግሞ ከእሰይ ከዳዊት ይጀምርና ደግሞ ቀጥሎ እስከ ኤግዛይሉ ድረስ ወደ ባቢሎን እስካለው ድረስ አናዘር 14 ጄነሬሽን ይቆጥርልናል ቀጥል ያረግና ወደ ብራፍ ማነው ቁጥር 12 እና 16 እስከ 16 ያለው ክፍል ላይ ስትመለከቱ ልክ የኢዮስያስ ይላል የኢኮንያን አባት እንደሆነ ኢኮንያን
ወደ እንትን እንደተወሰደ ወደ ባቢሎን እንደተወሰደ የሱ ልጅ ግን ሲታሊያ ሰላቲያል የሚባለው እንደተመለሰ ይናገርና ከዛ በኋላ ሌላ 13 ጀነሬሽን ይቆጥረና ወደ ማን ይደርሳል? ወደ ኢየሱስ ይደርሳል። ገሌ ገሌ ልጅ ገሌ ገሌ ልጅ ገሌ ገሌ ልጅ ያ ለአይሁዶች ምንድነው እንትን ብቻ አይደለም ክብር ሳይሆን ፕራይድ ብቻ ሳይሆን ነገር ግን የእግዚአብሔርን ታማኝነት የሚያዩበት የነሱንም ደግሞ ጀነሬሽናል እግዚአብሔር እንዳቀደና እንዳሰበ የመሲሁን መምጣት ያንን ሜንቴን ማድረጋቸውን የሚያሳይ ታማኝነታቸውን የሚገልጽ ነገር እንደሆነ እንድናስብ ያስፈልጋል። ናው ይሄ ጀነሬሽናል ኮንቲኒዩቲ ብለን የምንለው ሐሳብ ለዚህ ዘመን አስቸጋሪ ይመስለኛል። እኛ ለምንኖርበት ጊዜ እኛ ላለንበት ዘመን ኢምፖርታንሱን ብዙ ላይ ታየን የሚችል ይመስለኛል። you know እርግጠኛ ነኝ ብዙዎቻችን አያቶች you know የሞቱት የተወለዱበት አካባቢ ነው። ብትጠይቋቸው ደግሞ የሚቆጥሩ ይመስለኛል አባቴ አያቴ ይያሉ አይደለም ቆጥረው ከፍ ወደ እንትን መሄድ የሚችሉ ይመስለኛል። እኔና እናንተ ዛሬ ያለንበትን ግን ስንመለከተውና ይሄን ያለንበትን ዓለም ስናስበው really ምን ያህል ርቀን እንዳለን ከተወለድንበት ቦታ እስቲ አስቡት። እነዚህ ሰዎች እንደዚህ በግዞት እግዚአብሔር ወስዷቸው ካልሆነ በስተቀር ኢቭን ሄደውም እንኳን እግዚአብሔር ስለመለሳቸው ተመልሰው ወጣቸው እንደመጡ እና ያለን ካልሆነ በስተቀር በህይወት ዘመናቸው የተወለዱበት ቦታ እዛው ነው። ምናልባት የተወለዱበት ቤቱም ውስጥ ሊሆን ይችላል የሚሞቱት። ዘመኑ ተለውጧል ላችሁ ነው። አንደኛ ትራንስፖርቴሽኑም መመቻቸት አይሮፕላኑም ምኑም መኖሩ ሰው አርቆ እንዲሄድ ይሆንና አርቆ ከሄደ ለመመለስም ይሆናል አዳጋች ነው አይደለም እንዴ? ድሮ የነበሩ ሰዎችን ስታስቧቸው ኑሯቸው ከምን ጋር የተያዘ ነው? ከመሬት ጋር። ብዙዎቹ ምንድን ናቸው? ገበሬዎች ናቸው አይደለም እንዴ? ግን ከኢንዱስትሪያል ሬቮሉሽን በኋላ ሰው ከመሬት ጋር አይግድ መጣበቅ የለበትም ኑሮውን ለማሸነፍ። ከኔ ጋር ናችሁ? ሰው ሁልጊዜ እንጀራ ወዳለበት ነው የሚሄደው። ከኔ ጋር ናችሁ? ስለዚህ አርቆ መሄድ የጀመረበትን ጊዜ ስናስብ ከዚህ ከሞደርኒቲ ጋር የተያዘ እንደሆነ እናስባለን። ስለዚህ እኔና እናንተ የመጣንበትን ርቀት ባጭሩ ማሰቡ በቂ ይመስለኛል። ስንቶቻችን እስከ 7 ጀነሬሽን እንደምንቆጥር አላውቅም። እኔ 7 ድረስ አልደርስም ባይ ዘ ወይ። ሌሎቻችሁ ትችሉ ይሆናል። የሚገርማችሁ ነገር ግን አይሁዶች ኢቭን ቱ ዲስ ዴይ ሚድል ኢስት አካባቢ ያሉ ሰዎች ይባላል እስከ 40 ጀነሬሽን አባቶቻቸውን መቁጠር የሚችሉ ሰዎች አሉ። አይደንቅም? በጣም በጣም ይደንቃል። ብዙዎቻችን ያን ለማድረግ ኢትስ ጀስት ቬሪ ዲፊካልት ዩ ኖው። በተለይ ደግሞ የእኛን ሁኔታ ሳስብ በአሁኑ ሰዓት ዌን አይ ቲንክ ኦፍ ጀነሬሽናል ኮንቲኒዩቲ ይህን ያህል አርቀን መተን ልጆቻችን እዚህ ሀገር አድገው እዚህ ሀገር ደግሞ ይሄ መደበላለቅ መጋባት እና ከሌላ ዘር ጋር አብሮ የሆነው ነገር ልክ እንደ ኖርማል ሆኖ ባለበት ዘመን ኢትስ ጀስት ቬሪ ዲፍረንት ቻሌንጅ ያለንበት ዘመን ለእኛ። እኛ ዲስኮኔክትድ ሆናል ከሀገራችን፣ ልጆቻችን ደግሞ ሀው ማች ሞር አር ዘይ ዲስኮኔክትድ። ከኔ ጋር ናችሁ? እንዴትስ ነው ነው በዚህ ምድር በሚኖሩበት ሰዓት ሪሌሽንሽፖቻቸውን ጋብቻቸውን በሚመለከት ስናስብ ምን ያህሎቹ ወደ ልጅ ሲገባ በዚሁ እንደሚቆይ አላውቅም። አስቸጋሪ ይመስለኛል። ከኔ ጋር ናችሁ? in other words it's getting harder generational continuity የሚለው ነገር ከዘር አንጻር ሞር አስፈላጊ ነገር አድርገን ብናስበውም ግን really ከባድ ይመስለኛል እኛ ካለንበት ሁኔታ አንጻር። ዛሬ እንድና የምፈልገው really ይሄ physical የሆነው generational continuity ሳይሆን spiritual generational continuity የሚለውን ሀሳብ ግን መጣል ያለብን አይመስለኝም። አሜን። ምንም አይነት መዋለድ ይፈጠር ልጆቻችን የልጅ ልጆቻችን ጌታ አግኝተው ቀጣይ የሆነ ነገር ይዘው የመሄዳቸው ጉዳይ ግን አስፈላጊ ነው። እንደውም የአይሁዶችን ታሪክ በምትመለከቱበት ጊዜ እግዚአብሔር ሕዝብ አድርጎ ሲያስቀምጣቸው እነሱን ለይቶ የተለየ ሕዝብ ለማድረግ ሳይሆን ምንድን ነው ዋናው ሀሳቡ ከእነሱ ውስጥ መሲሁን ለማምጣት እንደሆነ ኢትስ አባውት ስፒሪቹዋል
plan that God has for humanity. So this yenyam focus really mohon yallebet bilayno menfesawiyo generational continuity lay bond yallebet asballoy. Now when I think about lijochachin beemnet yemekettal begeta yemetsnat ilij lijochachin bezza yemekettalachon neger sasim andande yasasbenyal ምክንያቱም የኛን ቢሄቪየር ስመለከትና ድርጊቶቻችንን ሳስብ አኗኗራችንን ሳስብ ያሰጋኛል ለልጆቻችን ለትምርታቸው ለአንዳንድ አክቲቪቲዎቻቸው የምናጠፋውን ጊዜ ያህል እና የምናጠፋውን ጉልበትና ፋይናንስ ወይም ሪሶርስ በመንፈሳዊ ነገራቸው ላይ ኢንቨስት እናደርጋ ላይ እኔ ጀምሮ ትልቁ ፎከሳችን ሆሮ አይዋለኝ ሞር ኤንድ ሞር በዚህ ምድር ላይ በዚህ ህይወት ላይ ሰክሰስፉል እንዲሆኑ ስኬታማ እንዲሆኑ የምናረጋው ጥረትና ድርጊት ለመንፈሳዊ ነገር ብናረጋው ኖሮ ምን ያህል በተጠቀሙ ኖሮ ብዬ አስባለሁኝ እንደውም የብዙዎቻችን በቅርብ ጊዜ የሚመጡ የኛን ሰዎች ከሀገራችን ሰዎችን ሳስብ አንድ ወደዚህ ሀገር እንዲመጡ የሚያረጋቸው እና የሚከፋፋቸው ነገር ምንድነው? እዚህ ያለው ኦፖርቹኒቲ የመማር ሁኔታ ከዛም የተነሳ ብዙ ዋጋ ለበክፈሉ ወላጆች የማያረጉት ነገር እንደሌለ አስባለሁ። ያላቸው ነገር ሁሉ ኢንቨስት እንደሚያረጉ አስባለሁ። In other words, ልጆቻችን እንዲሳካላቸው ጥሩ ነው መልካም ነው አሜን ይሁን ያ መልካም ነው ነገር ግን ለእግዚአብሔር ነገርና መንፈሳዊ ኮንቲኒዩቲ በሚመለከት ዲሊጀንት ልንሆን ጥረት ልናደርግ ተገቢ እንደሆነ አስባለሁ። ናው ልጆቻችንን አንዳንዶቻችን እሁድ ቸርች ያመጣናቸው እንደሆነ በቃ ከዛ በኋላ ክርስቲያን ቢሆኑ ይመስላል። በሳምንት አንዴ ቸርች ስለመጡ we assume that በቃ ባመጣናቸው ደርሰዋል ሄደዋል I don't think we can assume that. ለከኔ ያንን አሱ ማረግ የምንችል አይመስለኝም። ልጆቻችን አንወዳቸውም አይደለም ይያልኩ ያለሁት ከሌ ጋር ናችሁ አይደለም ይያልኩ ያለሁት ምንድነው ይያልኩ ያለሁት አይ ቲንክ በምንናገረው ነገርና በድርጊቶቻችን መሐከል ያለው ዲስከኔክት ትልቅ ነው። ስለመንፈሳዊ ነገር ለልጆቻችን ዋናና አስፈላጊ የዘላለም ህይወት ለዚህ ህይወት ሳይሆን ለሚመጣው ህይወት ኦኬ የበለጠ ነገር እንደሚያቆይላቸው እናውቃለን ይሄንንም እናገራለን። ነገር ግን ሞር ፎከሳችን እና ጥረታችን በዚህ ህይወት እንዲሳካላቸው ብቻ ሆኖ አያዋለሁ። ያ ማለት ልጆቻችን መንግስተ ሰማያት እንዲገቡ ይሄን መንፈሳዊ ነገር እንዲይዙ አይፈልጉ ማለታችን አይፈልጉ አንፈልግ ማለት ሳይሆን ነገር ግን ዲስከኔክት አለ ኢትስ ላይክ እንደምን አድርጊ ያስባሉ መሰላችሁ አንዳንድ ሰው እኔን አይጨምርም አንዳንድ ሰዎች አይታችሁ እንደሆነ ዩ ኖ ስለ ጥሩ ምግብ ጤናማ ምግብ መብላት ኤክሰርሳይዝ ማድረግ በጣም ለጤንነትና ለረጅም እድሜ ያስፈልጋል እንደሆነ ያምናሉ ብዙ ሰዎች አይ ራይት ግን ስንቶቹ ናቸው ያንን የሚያረጉት ጥቂቶች አይደለም። In other words, follow up አያደርጉትም። ማመናቸውና ይሄን ማለታቸውን በእምነታቸውና በድርጊታቸው መካከል ምን አለ? ዲስከኔክት አለ። ወይም ደግሞ ሲጋራ የሚያጨስን ሰው አስቡ። ለጤንነቱ በጣም መጥፎ እንደሆነ ያውቃል። ልጆቹ እንዳይጨሱም ለማድረግ ይሞክራል። ነገር ግን እሱ ያደርጋል። Do you see the disconnect? ልክ እንደዛ አይነት ነገር ሆኖ ይታየኛል አንዳንዴ ሳስበው። በልባችንን ፈልገዋለን በልባችንን አስበዋለን ከዚህ ከምድራዊው ነገር የበለጠ የእግዚአብሔር ነገር ለልጆቻችን አሳልፈን ብንሄድ እሱ የተሻለ እንደሆነ እናውቃለን። ምክንያቱም የእግዚአብሔርን ነገር የሰጠናቸው እንደሆነና ያንን ያዙ እንደሆነ በምድራዊውም ነገር ደግሞ እንደማይጎላቸውም ግልጽ ነው። ግን ይሄንን ያወቀን በዚህኛው ላይ ከመትጋት ይልቅ በዚህ ምድር ላይ ነገር ላይ የመትጋቱ ነገር ያዘነብልብናል።
You see, it will not happen just because church salamata na chori chachinen. There is no but hamra ihonem. Ekziaber le aragwa ichil malat yarallam. Gin ekziaber kewolajoch bitabqaw diligence alle. Ekziaberin tizaz stinamba min inda yeterbebelin kifel. Qutra arat zedagim raf 6 qutra arat min inda mil tabelkatu. Israel hoy sima amlakachin ekziaber and ekziaber no. አንተም አምላክህ እግዚአብሔር በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ ወደድ እኔም ዛሬ አንተን የማዘዘውን ይህን ቃል በልብህ ያስ ለልጆችህ ምን አርገው አስተምረው በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳ ምን አርገው አሚን መቼ መቼ ነው ማስተምረው ብለን ይጠየቅ እንደሆነ All the time. I mean, sit to come back to Marco. It was. But when Garabros take Castamarco, Sustaina Castamarco, sit in the sun, catch out what go. What are you doing? Who will get here? Sattaqua in the Nogum. Astamaro. Sattaqua to Salim in the Grillum. Xavier Calle? Look in the Zanino. Sattaqua in every situation and every circumstance as tamaro mastamar bich yarallem qutr 8 lay bejhem milikit adirge isaro inditayo indiyayo let it be visible baynoch mahakkel indekta yihunille bebetu makanyoch bedejjafem birroch lay tsafo yet blen yitayek ndona bebetu ust በአጠቃላይ ልትለየው አይገባህም ይህንን ነገር እያለ እግዚአብሔር አስተምረው እያለ ሲናገር እንሰማዋለን። ከኔ ጋር ናችሁ? ስለዚህ ሪሊ ዋናው ትልቁ ሪስፖንሲቢሊቲ ልጆችን ማስተማር በእግዚአብሔር ነገር ቤተ ክርስቲያን ኃላፊነት ቢወራትም የማን ነው ዋናው ኃላፊነት? አዎ ያዘዘው ማን ነው? ወላጆች ወላጆችን ነው ሲያዝ ምንመለከተው። you see all the time ይገርመኛል ይህን ክፍል ሳስብና ይህን ቃል ሳስብ you know ይህን ነገር ማስተላለፍ ሲውግ ያለበት የእግዚአብሔር ነገር እንዳልፍ ወደሚቀጥለው ጀነሬሽን ጣላት ውግ ያለበት ለዚህ ነው ልጆቻችን ለትብርታቸው በትጋት ለጊዜያዊ ኑሯቸው በትጋት ይቀላል ከኔ ጋር ናችሁ? ለመንፈሳዊ ነገር ላይ ከመትጋት ይልቅ why ውጊ ያለበት ስፍራ ነው። የእግዚአብሔር ነገር የሚተላለፍበት መንገድ ነው። የእግዚአብሔር ሥራና ዓላማ የሚቀጥልበት መንገድ ከመሆኑ የተነሳ ሰይጣን will resist። ብዙዎቻችን ደግሞ ወደሚቀለው እንሄዳለን። እኔ ጋር ናችሁ? focus አርጉ ነው የሚለው እግዚአብሔር። የለም ይሄን ከናንተ እፈልጋለሁ። it's hard work intentionality ይጠይቃል focus ይጠይቃል ነገር ግን አስተምረው እያለ ሲናገር ታላችሁ you know it's a በጣም የሚገርም ክፍል ነው። ስለዚህ you know as you think about it እምነትን ማስተላለፍ ለልጆቻችን ዋንኛ አላፊነታችን ዋንኛ ጥሪያችን አገር ነው ወላጆች ልናስብ ይገባል። አሜን አሜን። ዋንኛ ስራችን እንዶም ምክንያቱን ሲነግራቸው why ይሄን ማድረግ እንዳለባቸው ከቁጥር 1 ጀምሮ ያለው ክፍል ተመልከቱት። ዘውል ላይ አንተም ልጅህም የልጅ ልጅህም በእድሜያችሁ ሁሉ ልትወርሱት ወብትገቡባት ምድር ታደርጓት ዘንድ አምላክን እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ እድሜህ ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት እንዳስተምራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህችናት። እንግዲህ እስራኤል ሆይ ስማ መልካም እንዲሆንልህ የአባቶችም አምላክ እግዚአብሔር እንደተናገረው ወተትና ማር በመታበሰው ምድር እጅግ እንድትበዛ ታደርጋ ዘንድ ጠብቅ። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔር በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ ውደድ።
አሜን አሜን ምክንያቱን ሲዘረዝርላችሁ ታያላችሁ እድሜ እንዲረዝም ሎንጄቪቲ እንዲኖር እንደገናም ደግሞ ከዛም አልፎ መልካም እንዲሆንልህ ፕሮስፐር እንድታረክ እግዚአብሔር በሚያስቀምጥና በሰጠ ምድር ላይ እንድትሳካልህና እንድትመችህ የምትፈልግ ከሆነ ላንተም ለልጆችም ለልጅ ልጆችም እናርክ ትዛዜን ጠብቅ አስተምራቸው እንድትበዛ እንድትበዛ በቁጥር እንድትበዛ እንድታንሳውን እንድትበዛ ምድረ ቢሉት እስራኤል ጥቂት ናችሁ እናንተ ደካሞች ናችሁ ብዙ ሆናችሁ አለም የመረጥኳችሁ ናችሁ አለም መጀመሪያ ላይ ሲጠራቸው እግዚአብሔር እዚህ ላይ ደግሞ እንድትበዙ ይላቸዋል ብትታዘዙም ትላላችሁ ትበዛላችሁ በመብዛት ውስጥ ብላለ ጥንካሬ አለ ወሬሮች አሉ እንደንት ቢሉት ስትሬንግዝ ኢን ነምበር ነው ቢሉት በመብዛት ውስጥ ብላለ ኃይል አለ ጉልበት አለ ጥንካሬ አለ እንድትበዛ የምትፈልግ ከሆነ ያስ ይሄን የነገርኩህን ነገር ሙሴ ለነሱ ያስተባራትን ያንን ትዛዝ እነሱ ደግሞ ለልጆቻቸው ማስተላለፍ እንዳለባቸው ሲናገርና ያለ ነው ይሄንን ክፍል ስትመለከቱ እነዚህ ያለበናቸው ቴክስቶች ከአንድ እስከ 9 ያለው ክፍል ስትመለከቱ the most important verse key verse is verse 5 ቁጥር 5 ምንድን ነው የሚለው ቁጥር 5 አንተም አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ ውደደው አሜን እግዚአብሔርን ውደድ በሁለመና ሳትከፋፈል እግዚአብሔርን አፍቅረው ውደደው ብሎ ሲናገር እናያለን you know one thing about christianity is that christianity is a relationship እምነት ነው አሜን ከእግዚአብሔር ጋራ ያለ relationship የፍቅር relationship እግዚአብሔር ወደደን አንድ ልጅን አሳልፎ ብራረጋ ሰጠ ስለዚህኛም ደግሞ መልሰን ምን እናረጋለን እንወደዋለን አሜን እንወደዋለን እና ዛሬ ይሄን ክፍል سنመለከት I'll share with you ሶስት ሐሳቦች ናቸው ማካፈላችሁ በዚህ ሐሳብ ዙሪያ እና የመጀመሪያው እግዚአብሔርን መውደድ የሚለው ሐሳብ በዛ ላይ ነው እንድንነጋገር እንፈልገው ዛሬ ግዚያችን ሄዷል ስለዚህ I will not get into it in detail ነገር ግን እንጀምረዋለን ይሄን ሐሳብ እግዚአብሔርን መውደድ The question I think that you and I have to answer is እግዚአብሔር እንደምንወደው ልጆቻችን አይተው መስከረ ይችላሉ? Is it demonstrable? ቸርች ስናመጣቸው አንዳንድ ቦታ መንፈሳዊታ ስንወስዳቸው ደግሞ ሰስተላልብን እንደሆነ ነው የሚያስቡት ወይስ do they see really that we love God? እንዲጋርናችሁ ጥያቄ ገብቷችኋል? እንደምንወደው እግዚአብሔርን ያውቃሉ ወይ? ይገባቸዋል ሲ ፍቅር ካለ በውስጣችን ፍቅር ምንድነው ይታያል አይደል እንዴ ይገለጣል ዲሞንስትሬት ይደረጋል እና ሞዴል እነሱ አትራክትድ እንዲሆኑ ከተፈለገ እግዚአብሔርን እንዲወዱ ምን ፈልኮ ነው ያንን ኮነም እናስተላልፍላቸው እኛ እግዚአብሔር ምን ማድረግ አለብን እንላለብን የማንወደውን እግዚአብሔር ውደዱት ልላቸው አንቺ ፈርተን ወይም ደግሞ ግዴታ ሆኖብን ወይም ደግሞ ለምድ ሆኖብን የምናረጋው ይሄንን ነገር ልጆቻችን እንደ ፍቅር አድርገው ሊቀበሉት አይችሉ ትዛዝ ነው ይሆንባቸው ግዴታ ነው ይሆንባቸው ትዛዝ እና ግዴታ ደግሞ ሰማቸው ይችላል do you like rules ስላቸው እንደነ ያሉት no ማንም rules አይወድ ለፍቅር ግን ማይሸነፍ ማንም የለም እኛ ካልወደድነው እግዚአብሔርን እግዚአብሔርን ወደዱት ማለት አስቸጋሪ ነው እግዚአብሔርን መውደድ አሚን ግልጽ አምላክን እግዚአብሔርን በፍጹም ልብህ ነፍስህ አይ አሳብ ወደደው ይሄ ነው እንግዲህ ሴንትራል የሆነው ተሳስ እንዴት አድርገን ልጆቻችንን
እግዚአብሔር እንደምንወድ የምናሳያቸው አራት መንገዶች አሳያቸዋለሁ ዴይስ ቱ ካም ግን እዛ ከመግባታችሁ በፊት you know ፍቅር ይታያል ለከናይ ፍቅር ስሜት ብቻ አይደለም ፍቅር ኮንሴፕት ብቻ አይደለም ፍቅር ዲሞንስትሬተብል ነው የሚወዳችሁ ሰው አታውቁ when somebody shows you love ታውቁታላችሁ አለ እንዴ የሚወዳችሁና ማይወዳችሁ ሰው መቼም እንደው አለን አይደለም ለይ ምናውቀበት መንገድ ለከናይ ምናልባት ፍቅር ይሄረው ብሎ መግለጥ ያስቸግር ይሆናል ነገር ግን when you see love you will definitely know it ስላንድ ልጅ አንድ ታሪክ ሰማሁኝ ትንሽ ልጅ ነው ወላጆቹ ቺካጎ ውስጥ የቆየ ታሪክ ነውና ወላጆቹ ይያዙት ወደ ቸርች ይሄዱ ነበር አሉና ይሄዱበት የነበረ ቸርች you know ከትንሽ ጊዜ በኋላ ቀየሩ አገር ማን ነው ሰፈር ቀየሩና በጣም ራቅ ወደ አለቦታ ይሄዳሉ ወላጆቹ ያ ልጅ ወላጆቹ ርቀው እንኳን ቢሄዱም አስቸጋሪ ቢሆንም እንኳን ለሱ እዛ ቸርች መመለስ every sunday በራሱ ጥረት ይመጣል አይቀርም እዛ ቸርች በኋላ ይሄን ኦብዘርቭ ያደረጉ ሰዎች አዩና ይሄ ልጅ ይሄ ወላጆቹ ባርከዋል እነሱ አይመጡም እዚህ ምንድነው እንዴም እዚህኛ መጣው ብለው አሰቡና ጠየቁት ስማ ሩቅ አይደለም እንዴ አንተ የምትኖሩ ለምንድነው እዚህ ድረስ የምትመጣው አካባቢ ቸርች አለ አይደለም እንዴ ብዙ ቸርቾች አሉ አዎ አይ ቸርቾችማ ብዙ አሉ አውቃለሁ እዚህ አካባቢ ታዲያ ለምን እዛ አትሄድም አይ እኔ የምመጣው እዚህ ነው ሌላ ቦታ አልሄድም ይላቸዋል ኩል ኮሌጆች ቸርቾች ጥሮች ናቸው አው ሌሎች ሰዎች ጥሮ ሊሆኑ ይችላሉ እኔ ግን ለኔ ግን ጥሮ ይሄ ቸርች ነው ምክንያቱም እዚህ ይወዱኛል ታውዚ ሳንሰራ ይሄ ትንሽ ልጅ you know የሚወዱት ሰዎች መለየት ይችላል አይደለም you know ፍቅር ይታያል it's demonstrable so the point that I'm making is ልጆቻችን እግዚአብሔር እንደምንወድ ያውቃሉ ወይ ያውቃሉ ወይ ስለኛ ሲናገሩ ቸርችን ሄድ ይላሉ ወይም ደሞ you know ወጥተውን ያመጡናል እህን አርጉልናል ሳይሆን አቤት አባቴ እግዚአብሔርን ሲወድ አቤት እናቴ እግዚአብሔርን ስትወድ ወደ ማለት የደረሱ ለታ really ይሄ ሞዴል አረግንላችሁ ማለት ነው ትራንስፈር አረግንላችሁ ማለት ነው አሚን simply engage ያረጉ ሰዎች አይታችኋል engagement ላይ ያሉ ሰዎች ያልተጋቡ ሰዎች በጣም ስታዋቸው በጣም ኢንቴንሽናሊም ፍጥረትም አለ ሲዋደዱ ታዋቸዋላቸው አይ ራይት ክሬ ፍቅር ይታያል አይ ቲንክ ሙሴ ይያላች ያለው ምንድነው እግዚአብሔርን ወደዱት ለምን ወደዋቸዋል እሱ አሜን ሲወደኛል ምትሉ ስንት ናችሁ ኦ ሃሌሉያ የወደደን እግዚአብሔር እንዴት ነው ለሱ መልስ ምላሽ ምን ሰጠው መስጠት ያለብን ምላሽ ምን አይነት መሆን ያለበት ፍቅር አይደለም አሜን ልጆቻችን ማስተማር ካለብን ጀነሬሽናል ኮንቲኒዩቲ እንዲኖረው ከፈለግን ይሄ እምነታችን መንፈሳዊ የሆነ ጀነሬሽናል ኮንቲኒዩቲ እንዲኖር ካስፈለገ መጀመሪያው ቁልፍ እኛ እግዚአብሔር ማለት ነው እነሱን ከማስተማራችን በፊት ይሄን አርግ ያን አርግ ያን አታርግ ከማለታችን በፊት እኛ እግዚአብሔርን አሜን አሜን ስትጃችሁ ተወዱታላችሁ እንግዲህ ሆምወርክ ሰጣችኋለሁ ዛሬ ወላጆች ስትሄዱ ወደ ቤታችሁ ባልና ሚስቶች ቁጭ ብለውና ስትነጋገሩ ያውሩ ቁጭ ብላችሁ ይታያል ጌታን እንደምወደው ይታያል በኔ ላይ ብሏቸው ሚስትህን ባልን ጠይቋቸው እስቲ ይታያል ወይ can you really see the love of god in me me loving god ይታያሉ ያ ነገር if my wife can't see it my kids will not see it honestly whole conversation is sinark ከራሳችን ጋር አለፍ ብለንም ደሞ ከሚስቶቻችን ከባሎቻችን ጋር እንጥያይ እስቲ
You know, I think this is a good, good exercise. But yes, Valoy. Then, Benastabracho, Nagar Lamasmata. Machachual. You can lachual. You can balutar, Macriatum. You mean Nagracho, Slumman, no dog, Ziavis, Roda, Sinnagar Nas and Nastabracho, Kavuka, our muta. Attractive, Yemihono. You miss him, Yemihono. You mean Machachona, Yemihono. So here's a homework. It's a need. Sintayik. Bal, Mistun, Mist, Balwan, Tayik. Itayal Luigs, I will remove the day. Amen. Get to the summit. Arat Mangaruch. Moderation, Yemias, you are at point which Sharagachual. Not even seen Navacal.